ተማሪዎች እንዴት ናችሁ? እንግዲህ ብዙ ሆኖ ማጥናት ወይም በግሩፕ ማጥናት ብዙ ተማሪዎች የሚጠቀሙበት ያጠናን ስልት ነው። ነገር ግን አንዳንዴ ይጠቅማል እንደምናውቀው፣ አንዳንዴ ደግሞ ሊጎዳንም ይችላል። በተለይ ደግሞ አንድ ላይ ሆኖ ማጥናት አንድ ሁለት ሶስት ተማሪ አንድ ላይ ሲያጠና የሚጠቅመው መቼ ነው መሰላችሁ? ተመሳሳይ ብቃት ሲኖራቸው በዛ ሳብጀክት ላይ ወይም በዛ የትምህርት አይነት ላይ ተመሳሳይ ብቃት ሲኖራቸው አንዱ የጎደለውን አንዱ እያሟላ በደንብ ሊደጋገፉ ይችላሉ። ወይም ደግሞ አንድ ላይ ማጥናት በግሩፕ ማጥናት ደከም ላሉ ተማሪዎች ማለትም በዛ የትምህርት አይነት ወይም በዛ ሳብጀክት ደከም ያሉ ተማሪዎች ከጠንካራ ተማሪዎች ጋር አንድ ላይ ሲያጠኑ ደከም ያሉ ተማሪዎች በደንብ ሊጠቀሙ ይችላሉ። እና ግን ይሄ ግን በደንብ የሚሰራው መቼ ነው? በዛ ትምህርት ጠንካራ የሆኑ ተማሪዎች ጊዜ ሲኖራቸው እና ጊዜያቸውን በደንብ ሲሰጧቸው ነው፣ ደከም ላሉ ተማሪዎች ማለት ነው። ጠንካራ ተማሪዎች ደከም ያሉትን ተማሪዎች በሚያስረዱበት ሰዓት እነሱ ራሳቸው ጠንካራ ተማሪዎች ራሳቸው ይጠቀማሉ። ምክንያቱም ለሌላ ሰው በሚያስረዱበት ወቅት የተጠራጠሩትን ነገር ያጣራሉ። ምክንያቱም ለሌላ ሰው መረጃ ስናስተላልፍ እኛ ራሳችን እርግጠኛ መሆን አለብን። ስለዚህ በዚህ ሁኔታ ላይ የሚያጠራጥር ነገር ካለ፣ የሚያወናብድ ነገር ካለ ይጣራል ማለት ነው። ስለዚህ ጠንካራ ተማሪዎቹ ተጠቃሚ ናቸው። በዛ ሳብጀክት ጠንካራ የሆኑት ተማሪዎች በደንብ ያንን የትምህርት አይነት ወይም በደንብ ለዛ ፈተና ካልተዘጋጁ ከሌላ ሰው ጋር ማጥናት የባሰ ወደኋላ ሊጎትታቸው ይችላል። ምክንያቱም የጎደላቸውን ነገር ቶሎ ቶሎ እያነበቡ ማጥናት በሚችሉበት ጊዜ ሌላ ሰው የሚረዱ ከሆነ በእርግጥ አንድ ላይ ከሌሎች ጋር ማጥናት ይጎዳቸዋል እንጂ ላይጠቅማቸው ይችላል። አሁን ለምሳሌ እኔ ደከም ያልኩባቸው ሳብጀክቶች ላይ እርዳታ ብፈልግ ከሌሎች ተማሪዎች እርዳታ ብፈልግ እና አንድ ላይ ማጥናት ብፈልግ ዝም ብዬ ሄጄ እርዱኝ ምን እየሰራው እንደሆነ አላውቅም ብዬ አይደለም የሚሄደው። በደንብ ባለ አይደለም ምን እንዳልገባኝ ጥርት አድርጌ ነግራቸዋለሁ። አለበለዚያ እንደ እዳ ሊያዩኝ ይችላሉ። ምክንያቱም ከየት ጀምሬ ከየት ምኑን አስረድቼ ምኑን ልጨርስ ይሉኛል። ነገር ግን ክልብጭ ያሉ ጥያቄዎች አውጥቼ ብጠይቃቸው እንደ እዳ አያዩኝም። በአንድ ሳብጀክት ጠንካራን ብንሆን ደካማን ብንሆን በግሩፕ ስናጠና ከማን ጋር እንደምናጠና የልጆቹን ጸባይ ጠንቅቀን ማወቅ አለብን። ምክንያቱም አንዳንድ ልጆች ወይም አንዳንድ ተማሪዎች ሌሎችን ከመርዳት ወይም ደግሞ ሌሎችን ከመደገፍ ወይም ደግሞ አንድ ላይ ሁላችንም ጥሩ ውጤት ከማግኘት ይልቅ በጣም መጥፎ የሆነ የውድድር ባህሪ ይኖራቸዋል እና የሌሎቹን አብረው ግሩፕ ውስጥ ያሉትን ሰዎች በራስ የመተማመን ስሜታቸውን የመሸርሸር አዝማሚያ አላቸው እና ከእነሱ ጋር ስናጠና እንደውም በደንብ አላደለ በራሳችን ከመተማመን ይልቅ ራሳችንን እንድንጠራጠር እንድንሰጋ ሁላ ሊያደርገን ይችላል። ስለዚህ የተማሪው አብረን የምናጠናው ልጅ ወይም ሰው ወይም ተማሪ ብቃቱን ብቻ ሳይሆን ጸባዩንም ማየት ይኖርብናል እና ያ ጸባይ ደግሞ እኛ ላይ ምን አይነት ተጽዕኖ እንደሚኖረው ማወቅ ይኖርብናል ማለት ነው። ግን በግሩፕ ስናጠና በጣም ማወቅ ያለብን ነገር ምንድን ነው? ከፈተና በፊት ይህንን ነገር ከፈተና በፊት ብናዳብረው ደከም ያለን ተማሪ ከሆንን ከሚረዱን ጋራ ልክ ፈተና ሲደርስ ቸብ ቸብ ብቻ ማለት ሳይሆን ከዛ በፊት ብንተዋወቅ፣ ብንቀራረብ፣ ብንደጋገፍ እነሱም ድክመታችንን ይረዱልናል። ስለዚህ እንደዛ ብናደርግ ጥሩ ነው።